ወዴት ነው? እዚች የሆነች ቦታ ደርሰን ልንመለስ። ቅድም የወጡት እዚች ነው፣ በኋላም የሚወጡት እዚች ነው፣ ሁላችሁም እዚች ነው። ረረረረረረ እንዴ! በላ በላ! እውነቴ ነው የምልሽ፣ ጠግቤያለሁ፣ ጠግቤያለሁ። አይ እውነቴ ነው የምልሽ፣ ጠግብ ስላልኩ ነው። ኧረ እቺ ለየት ያለች ነች። ምንድን ነው ለየት ያለው? ጨዋታው ነው አይነቱ ነው? ኧረ ሳንዱች ነው። ሳንዱች? አዎ ሳንዱች ነው። ሳንዱች ነው። ኧረ ኧረ ሳንዱች እንዴ! በስንት ጊዜው አንቺ እንኳን ተበላና ታየናት ቆይተናል እኮ አይደለ? አዎ። እንዴ ታዲያ ያው ስነ ተዋልዶን እያሰባችሁ ሁለት ሆናችሁ ወጣችሁ ሶስት ሆናችሁ እንዳትመጡ። ኧረ ሳንዱች ደሞችንም በላ ብላችሁ ምቀኛ መቼም አይጠፋም። ጄኔፈር እንዴት አደርሽ? ደህና ነህ? እንዴት ነህ? አለንለት። ይኸውልሽ ከዛው ከመደበኛ ሽሯችን ጋር እንደተጠቃቀፍን። ወይ ክብሪት፣ ደሞዝ ወስደ አንድ ሳምንት እንኳን ሳይሞላት ስለምን ሽሮ ነው የምታወራው? እንዴ አንቺ ዘመነ ፍስሐ ላይ ነሽ ማለት ነው? ዘመነ ፍስሐ ደግሞ ምንድን ነው? ዘመነ ፍስሐ ማለት ያው የደሞዝ ሰሞን ነው። ያለሽ ሳንቲም ይዘረዝራል፣ ይመነዘራል። የፈለግሽም ትበያለሽ፣ ትጠጫለሽ። ሁለተኛው ደግሞ ዘመነ ኦዲት ይባላል። ስንት ቀረይ ብሎ የሚታሰብበት፣ የሚደመርበት፣ የሚቀነስበት። ሶስተኛው ሳምንት ደግሞ ዘመነ ሰቆቃ ይባላል። አለቀ፣ ደቀቀ፣ ቀጥዬ ምን ሆናለሁ የሚባልበት። አራተኛው ሳምንት ደግሞ ዘመነ ተስፋ ይባላል። የዳግም ደሞዝ መምጫ ጊዜ። አንተ የማታመጣው የለ መቼ? አዎ እኔ የማላመጣው የለ፣ አንቺም የማትወስጂው የለ። ለነገሩ አሁን ድጋሚ ብጠይቅሽ ምንም አታውቂ። አንቺ እኮ ያው ትምህርት ቤት ውስጥ ነው እንጂ ያለሽው እውቀት የለሽም። ሁሁሁ ትላለች ነግሬ። ወይኔ እንደው አንድ ቀን ባገኘሁሽ። ዝም ብሎ ማሰስ ይባላል? ማንን እንጠይቅ? እዚህ ጋር ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? ወዴት ነው? ትምህርት ቤታችሁ ማስታወቂያ አውጥቶ ነበር፣ እሱን ለመመዝገብ መጣን። ስራ ፍለጋ? እሺ። ትምህርት ማስረጃ ይዛችኋል? ይዘናል። አንቺም ስራ ፍለጋ ነው? ስምሽ ማን ነው? መነን። መነን? እቴጌ መሆኑ ነው? መናኛ። ምን? የትምህርት ደረጃሽ? ቴምፕላስትሪ ትሪ። በትሪ ተበላው ስንት ጊዜ? ይኸው ባለቤቴ በአገልግል እየላከችልኝ ታገልግል ጋር ተመሰለቻች። ሳችን እንደተነሸ ቡጢ ቡጢ ነው የቀረን። እውነቴ ነው የምልሽ። እድሜሽ ስንት ነው? 18 ፕላስ የለውም? የለውም። አንተስ? ዲፕ ነው? ዲፕ? ኧረ ድብን ያርገህ እናቴ። አቤት አቤት። ምንድን ነው ዲፕ? አይ ዲፕሎማ ማለት ነው። ዲፕሎማ ሰጡ? እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ? ቦሌ። ቦሌ? ቦሌ? እዚህኛ ቦሌ? የቦሌ ሰው ስራ ይፈልጋል እንዴ? ለምን አንፈልግም? እዚህ ድረስ ነው አላሉም እንዴ? እንቺ ምን ማለት ነው? አሁን እንደው እይ፣ አሁን እዚህኛ ጋር ተቀጥረሽ በደሞዝዋ ማስቲካ ልትበይ እንጂ ምን ታደርጊባታለሽ? እሱን ነኝ የማውቀው። እሱማ አንቺ ነሽ የምታውቂው። እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው? ፓሪዚያን ትንሽ ገባ ብሎ ፓሪዚያን ትንሽ ገባ ብሎ። ተው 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 እናቴ፣ አንተዋወቅም፣ አትልፊ። ይቅርታ አድርግልኝ፣ አደከምኩሽ። ሼሞ በእውነቱ ተመችቶኛል። ወጣ ከብር ስልክ ብቻ እኮ ነው የቀረ። ስልክ አለሽ እንዴ? እንጂ አልበዛም። ለምን አስገቡ ነው? ምኑ ነው የበዛው? ምን ሰጠሽኝና በዛ? እንግባበት። ሂዱ ሂዱ፣ ግቡ። እንዴ ከዚህ የተሻለ ጥያቄ ጠይቋችሁም እኮ። ስማ፣ ከኋላዋ ሂድ። ለአይኒ ደስታ አትንፈገው፣ ሞኛ ትሁን። አዎ ወይ ቦሌ፣ የቦሌም ሰው ስራ ይፈልጋል። አረ በእናትህ አስገባኝ። የት ነው የምገባው? አሁን መተህ መግባት ያምርሃል? በአንደኛው ፈተና አለ። እኔ ምን አገባኝ? ፈተና ኖረህ አልኖረህ እኔ ምን አገባኝ? ያገባኛል? ቆይ ትላንት ቦጨኩልህ። አረ ቦጭቃ፣ የቦጨክ እንደሆነስ አንተም ትናንትና ገብተህ ያለ ሰዓቱ ትምህርት ቦጭቃ የለም እንዴ? እሺ እንደ ትላንቱ ልቦጭቅና ልግ ቦጭቅ እንቦጫጨቅ። እኔም እኮ አሁን ገብቼ እኪሴ አላደርገውም፣ ሽሮ ነው የምቦጭቅበት። እናቴ ስማ፣ የሰው ገንዘብ በእጄ ነክቼ አላውቅም። እዚህ ላይ ምን ኮፍያ ላይ አድር። ግድ የለም፣ አዳሩንም ውሎውንም እኛ እናቋለን። ይኸውልህ በመቶ አባዛልሃለሁ። ነገ እንኳን ትምህርት ቤት ጠላ ቤት በአንድ ብር ይገባል። ቤት ቤት የእኛ ጠጉር ፈታኝ። እኔ የምለው ይሄ ጠጉር ለምን እንደዚህ እንደሚደረግ ታውቃለህ? አላውቅም። አይደለ አታውቅም? አጠይቅም።
ስማ ጠጉር እንደዚህ ቢሆነው ጀግኖች አባቶቻችን ለሀገራቸው ፍቅር ለወገናቸው ክብር በዱር በገደር የከፈሉት መስዋዕትነት ማስተዋሻል ገባ ለነገሩ አንተ እንኳን ጀግኖች አባቶቻችንን ታሪክ የኔን ያንበሳውን ታሪክ የታቃደስ ማሽ ነገርከኝ ክብሩ ማሽ ጠየቀኝ ብጠይቀኝ እኔ ለመመለስ ንፍቆኝ ነው በ1977 ዓ.ም ተመረተ ሶማሌና ኢትዮጵያ ያደረጉትን ጦርነት አስተዋሳለህ እንዴ ክብሩ በ77 እኮ ድርቅ ነው የነበረው ድርቅ ነው አዎ ያው ነው ጦርነትና ድርቅ አንድ እኮ ነው ምን ለውጣለሁ የዛ ግዜ በካራማራ እኔ ተሁለተኛ ክፍለ ጦር ጋራ በጀግንነት የተዋደቁ ጎበዝ ነበሩ በኋላ አንድ ግዜ ልህ እኛ ካምፕ ሰራዊቱ እንዳለ ጥሎ ጦርነት ሄዶላል ጥበቃ ማን ነው እኔ ነኝ ዘብ ተረኛ ነው ሶማሌ በየት በኩል ሰምታ እንደሆነ አላቀደም እንዳለ ከበባር ጋር እኔ ልትይ ንድድ አላለኝ አፈፍ ያችን ክላሽ ወጣውልህ ካካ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 ካ
እይታ ያልቀልህ ቤት በኩል ዞረው ደሞ እነሱ በተራቸው በሁለት ታንክ ወደኔ መጡና አብለው እንደዚህ በኋላ ዞር ዞር ስለዚህ አንድ ጥቁር ድንጋይ ላገኘ አፈፈርጀ ተኋላው ነው አልኩ ብቻ አሁን ድረስ ፊቴ ላይ አለ በደላይ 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 ብያልኩ እንደዚህ እንድቻለልህ ያ ሶማሌ ከነታንኩ ማረኩት ከብታለ ሁሉ ጀግነት ይዘህ እዚህ ምን ትሰራለህ አሁን ልብ ብለህ አይተው እንደነ እዚህ ትምህርት ቤት ውስጥ ከጥዳ ሰራተኛ ድረስ እስተርሳ መምሩ ድረስ እንዴት እንደምሽቆጠቁጥልኛታ ያቆኛል የእውነት ክብርት ጀግና መሆንን አረጋግጫለሁ አሁን ባንተ ቤት ማሽሟጠጥህ ነው አና አይደለም ነው እንጂ ጀግና መሆንን አረጋግጥ ስማ የመንግስት ሹም ነው የሰውዬ የመንግስት ሹም ማክበር ደግሞ መንግስት ማክበር ነው እንጂ ለሰውዬ የተነሳ መሰለህ እንዴ ገልቱ ክብሪቴ በቃ ሉጣ ልግባ እንዳትለኝ ይብጣ ሂድ ይብላ ይለወለደህ ኪሳራ የልጅ ኪሳራ አንቺ ሰዓት መጣሽ ሰላም ነው እንዴት ዛሬ በጊዜ ሆነልሽ እናት እስኪ እቺ ነገር ምንድን ነው ለክረም ታሪፍ ናት ምርጥ ነገር አንተ አረድሜ እስጥልኝ እናት ያመሰግንሻለሁ ካካካካካካ የምን ክረም ታመጣህብኝ ይሄንንማ ለሰርግ ነው ለሰርግ ነው እንጂ አንተ ፍሲማች አሁን ከተማ ለብቻ ነው ምንነሽነሽበት አየሽ ያው ሁሉ እንዳንቺ ቢተባበር ድህነት አይኖርም ነበር እኔ እንጃ ክብሪ ድህነት ላይ እንኳን ብዙ ሙቀቱ የለኝ የለሽም አይ ለነገሩ ለትሽ ነው ላይኖርሽ ይችላል በቃ ፍስ እድሜ ይስጥልኝ አመሰግናለሁ እናቴ ድህነት አላቅም ማለት ለነገሩ ነፋን ነው እኔ ከማንም የተሻለ በድህነት ላይ ግንዛቤ ያለኝ ማለት ነው አዎ አይ መዳን ያለ በምን መነጥር አጀኝ እናቴ አሁን የሰፈሩ ሰው ሁሉ በቀናት ድብን ነው የሚለው እረ በእናትህ እኔ ወንዶች እንዲችይ ለመጥበስ ፈዳቸውን ሲበሉ በጣም ነው የሚያበሳጭ እረ እባክህ አንተ ቺክ መጥበስ እኮ በጣም ሲምፕል ነገር ነው በቃ ፈንድሻ ዝግና አርገ እንደ መብላት በቃ ወይ ደግሞ የተነጠፈ ምንጣፍ ላይ ወክ እንደ ማድረግ በቃ አንተ በእናትህ ቺኮች እኮ የሆነ ነገር ብቻ አሳያቸው እንጂ እንደ ኮላ ጥብቅ አይደል እንደሚሉብህ ድብቁን ተበሳጣ ጠበሽልኛላ ለምን ታዲያኛ አንዳንዴ ኩክ ስታረጊ ምናምን አናይሽም ነበር ፍሬን ሌቭል የሚባል ነገር አለ እዚህ ግቢ ምን ይረባች ይካል ነው ወይ ሳምፕል ምናምን ኩክ አርጌ ላሳይሽ እስቲ ያሳየ እንዴ እስቲ ወንድ አረ በእናትህ ምን ሆነ አሳየ አናቱ ሰላም አራ ሲስ ተመጪ ምን ሆነሽ ነው ዞር በል ዞር በል ምናም ብለሽ ታከብጃለሽ
ስራ ኮራ ተነስ ሰራ ሰራ አርገ ስንት እንዳመጣው ንገሪኝ በእናትህ። ወይ አንተ ደግሞ የፊዚክስ ቸር እኮ አደረከኝ አሁንስ? ቲቸር የሚለው የማረክስም እንጂ ምን ይጎልሻል? ሜጋ ነሽ አንቺ። አይ አሁን ቸኩያለሁ፣ ከፈለክ ነገ ጧት እንሰራዋለን። በቃ ጣጣ የለውም፣ ሙዲሽ ሲመጣ እንሰራዋለን። ማለቴ ትሰሪዋለሽ። ሳንጆ አየሽው የእድሜ ኩያሽ በመልክ ደግሞ ራስን ቆራጥ